ማር ልጄ ወገንዘመ አይደለኛ አብደለኝም ከጄ። እንደምን አላችሁ ተማሪዎች? ይህ ከዋሻራ አካዳሚ የሚተላለፍላችሁ የኬሚስትሪ ትምህርት ነው። ዛሬ ምናየው ዩኒት 6 ነው። ስለዚህ ዩኒት 6 የመጀመሪያ ፓርት ነው ምናየው። ሃይድሮካርቦንስ ኤንድ ዘር ናቹራል ሪሶርስ ይላል። ሃይድሮካርቦን ብቻ ሳይሆን ጀነራሊ እንደ ኢንትሮዳክሽን ኦርጋኒክ ኮምፓውንድ እና የነሱ ናቹራል ሶርሳቸው ከየት መጡ እነማን ናቸው የሚለውን ነው ምናየው። ኦብጀክቲቭስ ናይም እዚህ ጋር የሃይድሮካርቦን ብቻ ነው ያስቀመጥኩት። ነገር ግን ይሄን ከጨረስነ በኋላ ጀነራሊ ምን ልታውቁ ይገባቸዋል? ሂስቶሪካል ዲቨሎፕመንት ኦፍ ኦርጋኒክ ኬሚስትሪ እና ኦርጋኒክ ኮምፓውንዶች ሂስቶሪካሊ ወደ ኦርጋኒክ ኬሚስትሪ ስንመጣ እንዴት መጡ አመጣጣቸውን ልናውቅ ይገባል። ክላሲፊኬሽን ኦፍ ኦርጋኒክ ኮምፓውንዶች፣ ኦርጋኒክ ኮምፓውንዶች ወደ እነማን ይከፋፈላሉ በምን ቤዝ ሆነው የሚለውን ልናውቅ ይገባል፣ ታውቁ ይገባቸዋል። ጄኔራል ፎርሙላ ኦፍ ሃይድሮካርቦን ቤዚካሊ ሃይድሮጅን እና ካርቦን ብቻ የያዙትን ሳቹሬትድ እና አንሳቹሬትድ ብለን በሁለት እንከፍላለን። ሳቹሬትድ ምንላቸው አልኬኖች ብቻ ናቸው። አንሳቹሬትድ የምንላቸው አልኪን እና አልካይን ናቸው እና ሳይክሊክ ስትራክቸርን ባካተተ እነዚህን ልታውቁ ይገባቸዋል። ሌላ አይሶማሪዝም ምንድን ነው? አይሶማሪዝም ከነዚህ ሃይድሮካርቦኖች ላይ ቤዚካሊ የተለያዩ አይሶማሪዝሞች አሉ። ይሄ ምንድን ነው እና አይሶማሪዝም ወርዱ ምንድን ነው የሚለውን ልታውቁ ይገባቸዋል። የነሱ ፖሲብል አይሶማሪዝም የአልኬን የትኛው ነው? የአልኪን፣ የአልካይን እነዚህ ሳቹሬት እና አንሳቹሬትድ ናቸውን አይዞማሪዝማቸውን ልታውቁ ይገባቸዋል፣ ልትረዱ ይገባቸዋል። ሌላ ናቹራል ሶርስ ኦፍ ሃይድሮካርበን ናቹራል ሶርሱ ከምንድን ነው ከና ማን ነው የሚለውን ልታውቁ ይገባቸዋል። ይሄን ስንጨርስ ነገር ግን ከዛሬው ቤዚካሊ ኦብጀክቲቫችን የሚሆነው ምን ልታውቁ ይገባቸዋል? አዘ ኢንድ ኦፍ ዚስ ሴሽን ዩ ዊል ቢ ኤብል ቱ ናሬት ዘ ሂስቶሪካል ዲቨሎፕመንት ኦፍ ኦርጋኒክ ኮምፓውንድ ኦር ኦርጋኒክ ኬሚስትሪ። ኦርጋኒክ ኬሚስትሪ ሂስቶሪካሊ ከምን የመጡ ናቸው? ከኢንትሮዳክሽን ስንጀምር ሃይድሮካርበን የምንላቸው ምንድን ናቸው? ሃይድሮካርበን የምንላቸው እዚህ ጋር ሃይድሮጅን እና ካርበን ብቻ የያዙ ኮምፓውንዶች ማለት ነው። ሃይድሮጅን እና ካርበን ብቻ የያዙ ሃይድሮካርበን፣ ሃይድሮ ኤንድ ካርበን። ስለዚህ ሃይድሮካርበን ስንል ወደፊትም ሃይድሮጅን እና ካርበን ብቻ የያዙትን ኦርጋኒክ ኮምፓውንዶችን ነው የምናየው። ሃይድሮካርበንስ ዊች ዊ አር ጎይንግ ቱ ስተዲ ኢን ዚስ ዩኒት አር ክላስ ኦፍ ኦርጋኒክ ኮምፓውንድ። እነዚህ ሃይድሮካርበኖች ምንድን ናቸው? ሃይድሮጅን ካርበን ብቻ የያዙ ሆነው የኦርጋኒክ ኮምፓውንዶች ክፍል ናቸው፣ አንዱ ፓርት ናቸው። ሞስት ኦፍ ፉድ ስታፍስ ዊ ኮንሱም ኤቭሪ ዳይ በየቀኑ በየጊዜው የምንጠቀማቸው ምግቦች የሃይድሮካርበን ኮምፖናንቶች ሆነው ኦርጋኒክ ኮምፓውንዶች ናቸው። ብዙዎች እነማን? ቪጅቴብሎችን መውሰድ እንችላለን፣ ፍራፍሬን መውሰድ እንችላለን፣ ሱገር መውሰድ እንችላለን፣ ፋት መውሰድ እንችላለን፣ ስታርች መውሰድ እንችላለን፣ ቬኔጋር መውሰድ እንችላለን። እነዚህ ሁሎች ምንድን ናቸው? ኦርጋኒክ ኮምፓውንዶች ናቸው። በተመሳሳይ ፉድ ሳቻስ ፔስቲሳይድ ፔስቶችን ለመግደል የምንጠቀመው፣ ሃርቢሳይድ ሃርቦችን ለመግደል የምንጠቀማቸው፣ ጸረ ጠባይ ጸረ አረም የምንላቸው፣ ፊውል ድራይ ክሊኒንግ ኬሚካልስ። እነዚህ ድራይ ክሊኒንግ ኬሚካል የምንላቸው በደረቁ ለማጠብ የምንጠቀማቸው ኬሚካሎች ናቸው። እነማን መውሰድ እንችላለን? C6H6 መውሰድ እንችላለን፣ ቤንዚን ማለት ነው። ካርበን ቴትራክሎራይድ መውሰድ እንችላለን። እነዚህ ድራይ ክሊኒንግ ኬሚካል ይባላሉ። ሶፕ እና ሌሎች ዲተርጀንቶች፣ አልኮሎች፣ ቢቨረጆች እና የመሳሰሉት ኦርጋኒክ ኮምፓውንድ ናቸው ወይም ኦርጋኒክ ኬሚካል ናቸው። ከለያየ ናቸው ፉድ ስታፍ ናቸው፣ እነዚህ ደግሞ ኬሚካሎች ናቸው። ስለዚህ ሆኖም ግን ሁለቶች ምንድን ናቸው? ኦርጋኒክ ኮምፓውንዶች ናቸው። ኤቭሪ ሊቪንግ ኦርጋኒዝም ሜድ አፕ ኦፍ ኦርጋኒክ ኮምፓውንድ። ማንኛውም ሊቪንግ ኦርጋኒዝም ከምንድን ነው የተገኘው? ከኦርጋኒክ ኮምፓውንዶች ናቸው። ወይ ኦርሰልፍ አዝ ዌል አስ ፕላንትስ አር ኦርጋኒክ ኮምፓውንድስ። እኛ የተሰራን ይዘታችን ከኦርጋኒክ ኮምፓውንድ የተገኘንን፣ ፕላንቶችንም መውሰድ ይቻላል። ስለዚህ እነዚህ ሁሎች ምንድን ናቸው? ኦርጋኒክ ኮምፓውንዶች ናቸው። ኤቨሪ ላርጅ አማውንት ኦር ናምበር ኦፍ ኦርጋኒክ ኮምፓውንድስ አር አይዞሌትድ ኤንድ አይዲንቲፋይድ ፍሮም ፕላንትስ ኤንድ አኒማልስ። እንዳልኳችሁ ብዙዎችን ኮምፖነንቶችን ስናይ ብዙዎች ከምን የተገኙ ናቸው? ፕላንቶችና አኒማሎች ከኦርጋኒክ ኮምፓውንዶች የተገኙ ናቸው፣ የተሰሩ ናቸው። ኦርጋኒክ ኮምፓውንድስ ዊች ኢዝ ሲንተሳይዝድ ባይ ሊቪንግ ኦርጋኒዝምስ አር ኮልድ ናቹራል ፕሮዳክትስ።
Living synthesizer ናቸው organic compounds natural product እንላቸዋለን living organism የተገኙ organic compounds ማለት ነው ስለዚህ we ourselves as well as plants are natural products which are what organic compounds also plants have principally been used as a source of useful organic compounds such as እነዚህ ፕላንቶችን useful organic compound እንላቸው ያስቻለን ምንድነው ብዙ ጊዜ ፕላንቶችን ስናይ በተፈጥሮ መዳኒቶችን ከነሱ ሰርተን መጠቀም እንችላለን የተለያዩ ነገሮችን መጠቀም እንችላለን ከነሱ ስለዚህ ምን ልንላቸው እንችላለን useful organic compounds ልንላቸው እንችላለን ከፕላንት የሚገኙ ተዋጽኦዎች ለም ጠቃሚ ስለሆኑ ማለት ነው some of plant drugs are used for doping ብዙ ድራጎች ከፕላንት መናገኛቸው ድራጎች ለዶፒንግ እንጠቀማቸዋለን በይዘይ ድራግ ስንል እዚህ ጋር ትራዲሽናል ምንጠቀመው ከፕላንቶች መናገኛቸውን ነቶባኮን ማውሳድ ይቻላል ሲጃሬት ነሱ ጎጂም ሆነ ጠቃሚ ድራጎች ወይም ሜዲሲኖች ከፕላንት ነው መናገኛቸው ስለዚህ በእናገኛቸውም ወደ ተሻለው የተሻለውን መጠቀም የኛ ድርሻችን ነው አሁን ለምሳሌ ጥምባሆ ጠቃሚ ላይ ሆነ ይችላል ስለዚህ የጥምባሆ ዊክ ሳይድ ሊኖር ይችላል ስትሮንግ ሳይድ ደም ሊኖር ይችላል ነገር ግን ድራግ ሲባሉ ጎጂም ጠቃሚም ድራግ እንዳለ ተስተውሱ ይገባቸዋል ሆኖም ግን ከምንድነው የሚሰሩት ከፕላንት ነው ስለዚህ እነዚህ ፕላንቶች ደግሞ ምንድናቸው they are organic compounds ብዙ ፕላንቶች ለዶፒንግ እንጠቀማቸዋለን ዶፒንግ ማለት ምን ማለት ነው is misuse of certain substance for what to enhance sporting performance and so matter ስለዚህ ስፖርቲንግ ፐርፎርማንስ ጥሩ ነው ብለን የምንጠቀመው እንግምንለው ስለዚህ ፕላንቶች ብዙዎች ለምን የምንጠቀማቸው ናቸው ለዶፒንግም የምንጠቀማቸው ናቸው ነገር ግን ዶፒንግ ጥሩ ነው ማለት አይደለም ይሄ ለኢንትሮዳክሽን ያህል ኦርጋኒክ ኮምፓውንዶችን ከየት እናገኛለን ምንድናቸው ምን ይዛሉ ሚላውን ለማየት ነው ሂስቶሪካሊ ግን ኦርጋኒክ ኮምፓውንዶች ከምንድነው የተገኙ አመጣጣቸውን ስናይ The science of organic chemistry began to flourish with the dams of 19th century theory called vitalism. ከvitalism theory የመጡ ናቸው። መጀመሪያ አመጣጥን ስናይ vital theory ከሚባል የመጣ ነው። ይሄ organic chemistry vital theory ማለት organic compounds የተገኙት ወይም organic chemistry የመጣው ከliving component ነው የሚል ነው ስናየው core pointን living component in a sense ምንድነው plant እና animal የተገኛ ነው organic chemistry ምንለው ወይም ኦርዲናይዝ ኦርጋኒክ ኮምፓውንዶች ምንላቸው ከኦርጋኒክ ኬሚስትሪ ከኦርጋኒክ ኮምፓውንዶች የተገኙ ናቸው ስለዚህ እነዚህን ማጣና ነው ኦርጋኒክ ኬሚስትሪ ምንለው ደግሞ ሚል ኮንሴፕት ይኖራል According to vitalism theory, organic compounds were only those that came from living organisms such as plants and animals. ስለዚህ በvitalism theory organic compounds ምንላቸው ከምን የተገኙ ናቸው? ከliving organism የተገኙ ናቸው. Especially ከplant እና ከanimal የተገኙ ናቸው. በምን? በlife force theory. ላይፉ ህይወቱ እርስ በርሱ ይተካካል. በዚህ ሂደት የተገኙ ናቸው. እነዚህ organic compounds ምንላቸው? ስለዚህ እነዚህ ኦርጋኒክ ኮምፓውንዶችን ሚያጠና ደግሞ ምን ብለን እንጠራዋለን? ኦርጋኒክ ኬሚስትሪ ብለን እንጠራዋለን። And only living things through the intervention of vital force. Vital force ምንለው life force እንላለን። አንዱ አንዱን ይተካል። በዚህ ሂደት የመጡ ናቸው እነዚህ ኦርጋኒክ ኮምፓውንዶች ምንላቸው? በሌላው ደግሞ ኢንኦርጋኒክ ኮምፓውንድ ምንላቸው? ምንድናቸው? ኢንኦርጋኒክ ኮምፓውንድስ were considered those compounds which came from non-living source. from mineral resources እና ከነዚ ከመሰሉ or ከሆኑ አካላት የተገኙ ናቸው ኢንኦርጋኒክ ኮምፓውንድ ምንላቸው ስለዚህ ኦርጋኒክ ኮምፓውንዶች ከሊቪንግ ቲንግ የተገኙ ሲሆን ኢንኦርጋኒክ ኮምፓውንዶች ምንላቸው ደግሞ ከናን ሊቪንግ ቲንግ የተገኙ ናቸው ሊቪንግ ቲንግ ምንላቸው ስፔሻሊ በቫይታል ቲዮሪ ፕላንቶችና አኒማሎችን ነው ናን ሊቪንግ ቲንግ ምንላቸው ደግሞ ሚነራል ሪሶርስና አለቶችና እነሱ ከቅሬታ አካል የተገኙ ናቸው ናን ሊቪንግ ቲንግ ከምንላቸው ምኖች ኢንኦርጋኒክ ኮምፓውንዶች ማለት ነው ዘ ጀርመን ኬሚስት ፍሬድሪክ ዋለር ኢን 1828 ዲስከቨርድ ኦርጋኒክ ኮምፓውንድ ኮልድ ዩሪያ መጀመሪያ ጊዜ ኢንኦርጋኒክ ኮምፓውንድ የተገኘ ኦርጋኒክ ኮምፓውንድ ነው ኮምፖነንቱ ኢንኦርጋኒክ ነው ነገር ግን ራሱን ስናየው ኦርጋኒክ ነው ይሄ ዩሪያ ምንለው ስለዚህ ይሄን መጀመሪያ ጊዜ ከኢንኦርጋኒክ ኮምፖነንቶች ኦርጋኒክ ኮምፓውንድን በላቦራቶሪ ሲንተሳይዝ ያደረገ ኬሚስት ነው ይሄ ፍሬድሪክ ዋለር ምንለው this chemist discovered organic
compound called urea, a constituent of urine. ይሄ ዩሪያ የምንለው by the way ኮምፖነንቱ constituent of urine ነው ከሽንት ነው የምናገኘው. Could be synthesized in the laboratory by evaporating an aqueous solution of the inorganic compound ammonium cyanide. አሞኒየም ሳይናይትን በመጠቀም በላቦራቶሪ ዘን ሊኩድ ስለሆነ ኢቫፖሬት በማድረግ ሊኩድ ኮምፖነንቱን ዋተር ኮምፖነንትን በማስወጣት መጀመሪያ ጊዜ ከኢንኦርጋኒክ ኮምፖነንቶች ኦርጋኒክ ኮምፓውንድን ከሲልቨር ሳይናይትና ከአሞኒየም ክሎራይድ መጀመሪያ ጊዜ ዩሪያ አገኛለን. ኬሚስት ነው ሲኤ ፈሪንዲክ ዋተር የሚባለው. እዚህ ጋር መጻፋቸው ለኬሚካል ሪአክሽን የለም. ሆኖም ግን እነማን ናቸው ኢንኦርጋኒክ ኮምፓውንዶች የሚላውን ስታዩ አሞኒየም ክሎራይድ እና ሲልቨር ሳይናይት ነው. ከነሱ መጀመሪያ ጊዜ ከኢንኦርጋኒክ ኮምፖነንቶች ኦርጋኒክ ኮምፓውንድን ሲንተሳይዝ ያደረገልን ኬሚስት ነው. with this discovery the synthesis of an organic compound began the evolution of organic chemistry. ስለዚህ እነዚህ ኢንኦርጋኒክ ኮምፖነንቶች አንድ ላይ ሆነው ኦርጋኒክ ኮምፓውንድ መገኘቱ ኦርጋኒክ ኮምፓውንዶችን በዚህ ሂደት ማግኘቱ ኦርጋኒክ ኬሚስትሪ ጥናትን አስጀምሯልናል ማለት ነው. ሳይንቲፊክ ዲሲፕሊን ስለዚህ ዋይድ ስኮፕ እንዳለው ተደርጎ ኦርጋኒክ ኬሚስትሪ እንድናጠና መጀመሪያ ጊዜ ኢንፎርሜሽን የሰጠን ዲስካቨሪ ነው. ይሄ ሲንስ ዋር ዲስካቨሪ ኬሚስትስ ሃቭ ዲቨሎፕድ አ ሪቮሉሽነሪ ሪማርኬብሊ ሶፊስቲኬትድ ability to design and synthesize new organic compounds in the laboratory. ስለዚህ የዚህ ዲስካቨሪ ኦርጋኒክ ኮምፓውንዶችን በላቦራቶሪ ዲስካቨሪን ኮንሲደር እንድናደርግ አስችሎናል ማለት ነው. እነዚህን ማንን ዴሪሶችን ፖሊመሮችን እና የመሳሰሉትን and a host of other substances which are helpful to society. ስለዚህ ፍሬንዲክ ዋተር ይሄን መጀመሪያ ጊዜ ያገኘው ይሄ በማል ነው የጀመረው እናንተ ካለው ሪአክሽን መጀመሪያ ምን ኮምፖነንቶች አሉ እዚህ ጋር ሲልቨር ሳይናይት እና ምን አሉ ማለት ነው አሞኒየም ክሎራይድ አሉ. ስለዚህ ከነዚህ ምን እናገኘ ማለት ነው አሞኒየም ሳይናይት. ስለዚህ ይሄ አሞኒየም ሳይናይት ደግሞ ምንድነው አኳስ ነው በሶሉሽን ማልክ ነው እናገኘው መጻፍ ላይ ብዙ ማያብራራ. ስለዚህ እኔ አኳስ ሲሆን ምን ማድረግ ይተበቀበታል ሰውየው ሂ ዋንት ቱ ጌት ድሬይ ዩሪያ ሶሊድ ዩሪያ ነው የሚፈልገው. ስለዚህ ምን መጠቀም አለበት ሂትን ምን ለማድረግ እዚህ ጋር ያለውን ሶሉሽንን ምን ለማድረግ ኢቫፖሬት ለማድረግ ዘን ሂ ጌት ድሬይ ዩሪያ ይሄን ዩሪያን ከነዚህ ከኢንኦርጋኒክ ኮምፖነንቶች መጀመሪያ ጊዜ ማግኘቱ ኬሚስትሪ ዛት ኢዝ ኦርጋኒክ ኬሚስትሪ ዋይድ ስኮፕ እና ዋይድ ዲሲፕሊን እንዲኖረው አድርጎታል ማለት ነው. ስለዚህ ዚስ ኢዝ ዘ ፎርሙላ ኦፍ ዩሪያ የዩሪያ ፎርሙላ ነው. ስለዚህ ምን አድርገን መጻፍ እንችላለን ዊ ካን ራይት NH2 (CO) ብለን መጻፍ እንችላለን CO. ስለዚህ ይሄ ስትራክቸራል ፎርሙላ ነው ይሄኛው ኮንደንስድ ፎርሙላ ነው በዚህ አድርገን እንዲ መግለጽ እንችላለን. ስለዚህ ይሄ መጀመሪያ ጊዜ የተገኘ ኦርጋኒክ ኮምፓውንድ ነው. all of organic compounds whether of synthetic or natural origin contain element carbon. በዚህ በሲንቴቲክ ማገኘን ኦሪጅናሊ በኔቸር ማገኘን እነዚህ ኦርጋኒክ ኮምፓውንዶችን በሜን ኮምፖነንት ወይም በትልቁ ማን ይዛሉ ማለት ነው ካርበን ይዛሉ. ካርበን ያለዘ ብዙ ጊዜ ኦርጋኒክ ኮምፓውንድ ምንለው የለም ማለት ነው. ነገር ግን ምን ማለት አይደለም ሁሉም ካርበን ያዘ ኮምፓውንድ ኦርጋኒክ ነው ማለት አንችልም. ለምን ካርበን ያዙ ኦርጋኒክ ያልሆኑ ስላሉ ነማን መውሰድ ይችላል ኦክሳይዶችን መውሰድ ይችላል which are carbon ኦክሳይዶችን ካርበን ካለው የተገኙትን ኦክሳይዶችን መውሰድ ይችላል ካርቦኔቶችን መውሰድ ይችላል ባይካርቦኔቶችን መውሰድ ይችላል ሃይድሮጅን ካርቦኔቶችን ማለት ነው ባይካርቦኔቶች ሲል ሳይናይቶችን መውሰድ ይችላል ሳይናይዶችንም መውሰድ ይችላል ማለት ነው. ስለዚህ እነዚህ ሁሉቹም የጠራዋቸው አሁን ካርበን ይዛሉ ነገር ግን ኦርጋኒክ ናቸው ማለት አይቻለም ማለት ነው. ይሄ ኤክሰፕሽን ነው. ነገር ግን ኦርጋኒክ ኮምፓውንዶች በሲንቴቲክ ሆነ በኔቸር ያገኛናቸው ብዙዎች እና ሁሉዎች ማለት ይቻላል ምን ያዙ ናቸው ካርበን ያዙ ናቸው. ለምን ይሄ ሆነ ካርበን በአብላጫው ለምን ይዛሉ ዋይ ካርበን ኢዝ ስፔሻል ቱ ክላስ compounds as organic blend ntara carbon lemon main component hone ye hono band special case no
ሁሉም ኮምፓውንዶች ኦርጋኒክ ምንላቸው በተፈጥሮም ሆነ በሰው ሰራሽ ያገኛናቸው ካርበን ይዛሉ ለምን ሌላውና ይዙም ይለው ጥያቄ ሲመጣ this is special case due to the catenation catenation ማለት ምን ማለት ነው catenation ማለት is ability of atoms of the same element joined to form together to form what long chain or short chain and rings ሪንግንም ሆነ ሎንግ ቼንም ሆነ ሾርት ቼን እርስ በርሱ ተያይዞ የመፍጠር ካፓቢሊቲ ካቲኔሽን ይባላል ስለዚህ ካርበን ደግሞ ለዚህ ልዩ ነው ካቲኔሽን ለመስራት ልዩ ነው ስለዚህ ሾርት ቼን ካቲኔሽንም መስራት ይችላል ሎንግ ቼን ካቲኔሽንም መስራት ይችላል ሪንግ ካቲኔሽንም መስራት ይችላል ስለዚህ ካርበንን በኦርጋኒክ ኬሚስትሪ ላይ ኦርጋኒክ ኮምፓውንዶች ምንላቸው ካርበንን በዋናነት ይዛሉ እንድንል ካቲኔሽን መፍጠሩ ሾርት ቼንም ሎንግ ቼንም ሆነ ሪንግ ቼንን መፍጠሩ ስፔሻል ኬዝ አድርጎታል ማለት ነው ካቲኔሽን ማለት እርስ በርሱ ተጣምሮ እነዚህ ያልናቸውን ይሄንንም የመፍጠር ካፓቢሊቲ ማለት ነው carbon atoms can form strong covalent bonds to one another to form rings and chains of carbon atoms a chain ምን ሊሆን ይችላል shortum long ሊሆን ይችላል ማለት ነው ይሄ ለካርበን አንዱ ስትጣው ነው ማለት ነው and also they can form strong bonds to elements ስለዚህ እነዚህ ኤሌመንቶች ጋር ነማን ጋር ኦክሲጅን ጋር ናይትሮጅን ጋር ሃይድሮጅን ጋር ሳልፈር ጋር ምን መፍጠር ይችላል ስትሮንግ ቦንድን መፍጠር ይችላል ስለዚህ ኤ ኦክሲጅን ሆነ ናይትሮጅን ዳቶሚክ ሞለኪውል ነው ፎርሙላቸውን ስንጽፍ ሃይድሮጅንም ጋር ሆነ ሳልፈር ጋር ቦንድ ይፈጥራል ስትሮንግ ቦንድን ስለዚህ ኦርጋኒክ ኮምፓውንድ ምንለው ኮምፓውንዱ በአብላጫው በሜን ኮምፖነንቱ ካርበን ይዝ እንጂ እነዚህንም ይይዛል ኦክሲጅንም ይይዛል ናይትሮጅንም ይይዛል ሃይድሮጅንም ይይዛል ሳልፈርም ይይዛል በተጨማሪ ሃሎጅኖችንም ይይዛል ስለዚህ ኦርጋኒክ ኮምፓውንድስ አር ኮምፓውንድስ which contains especially ካርበን በዋናነት ዘን ኦክሲጅን ይይዛሉ ሃይድሮጅን ይይዛል ሳልፈርን ሃሎጅንና ፎስፈረስንም ጭምር ይይዛል እና ሌሎችን በስሞላ አማውንት ይይዛል ስለዚህ እነዚህ ነገሮችን ያዘው የነዚህ ኮንስቲቲዩንቱ ኦርጋኒክ ኮምፓውንድ እንላለን ስለዚህ ካርበን ደግሞ እነሱ ጋር ምን አይነት ሊንኬጅ ይኖራል ስትሮንግ ቦንድ ሊንኬጅ ይኖራል ማለት ነው because of these properties a strong bond በመፍጠሩ ባህሪ bond formation ወይም bond forming property carbon can be the base for the huge diversity of compounds a few other elements like sulfur boron silicon show this behavior but to a much lesser extent አሁን እነዚህን ሳልፈርን ብናይ ቦሮን ብናይ ሲሊካን ብናይ እነዚህ ጋር ቦንድ መፍጠር ባህሪያትን ያሳያል ነገር ግን ከካርበን ባነሰ በጣም ባነሰ ሁኔታ ነው ቦንድ መፍጠር የሚችሉት ማለት ነው ሌላኛው ከዚህ ምን ነው structural representation of organic molecules structure organic molecules እንዴት represent ማድረግ እንችላለን basically በአራት method represent ማድረግ እንችላለን እነሱን ማናቸው complete ወይም detailed structural representation condensed structural representation bond line structural representation እና polygonal structural representation ነው ይሄ complete structural representation ምን ነው በሌላ ስም detailed structural representation ይባላል detailed እያንዳንዱ ቦንዶ ዲቴይል ያሳያል ማለት ነው ስለዚህ ኮምፕሌት ስትራክቸራል ፎርሙላ ኦብቴንድ ባይ ሪፕሬዘንቲንግ ዘ ቱ ኤሌክትሮን ኮቫለንት ቦንድ ባይ ኤ ሲንግል ቦንድ እያንዳንዱ ቦንድ የፈጠራችሁ ለምሳሌ እዚህ ጋር CH4ን ኮምፕሌት ስትራክቸራል ሪፕሬዘንቴሽን አሳዩ ብንባል እያንዳንዱ ካርበንና ኦክሲጅን ላይ ያለችው ቦንዶ ፍንቱ ብላ ትታያለች ለዛን ዲቴይልድ ያልነው ስለዚህ ካርበን አራት ኤሌክትሮኖች አሉት እያንዳንዱ ኤሌክትሮን ሃይድሮጅን ጋር ሼር ይደረጋል እነዚህ ሃይድሮጅኖችም አራቶቹም እያንዳንዳቸው አንዳንድ ኤሌክትሮን አላቸው ዘን እነዚህ ሁለቱም ኮቫለንት ቦንድን እነዚህ ሁለት ኤሌክትሮኖች ምን መፍጠር አለባቸው ይሄኛውን ኮምፕሌት ስትራክቸር ዲቴይልድ ስትራክቸር መፍጠር አለባቸው እንደዚህ ቦንድ ይፈጥራል ስለዚህ ኮምፕሌት ወይም ዲቴይልድ ስትራክቸር ሪፕሬዘንቴሽን እንላለን ሌላ C2H6ን አሳዩ ብንባል ዲቴይልድ ስትራክቸራል ወይም ኮምፕሌት ስትራክቸራል ሪፕሬዘንቴሽን አሳዩ ብንባል ካርበን ከካርበን ጋር ቦንድ አለ ለእያንዳንዱ ካርበን 3 ሃይድሮጅኖች ይደርሳሉ ስለዚህ ይሄ
بلن ياندان دا چون ما سايت لاي نيون هيدروجين موكل چالال ازي گا سدستوچن 1 2 3 1 2 3 زن كاربن كا كاربن گار ياندان دو بوند گن سنگل سنگل الكترون ሁለቱ ሁለት ኤሌክትሮኖች ሼር አድርገዋል ስለዚህ ፍንቱ አድርጎ ያንደንዱ ቦንድን ያሳያል እንደዚህ አይነት ስትራክቸራል ሪፕሬዘንቴሽንን ዲቴይልድ ወይም ኮምፕሌት ስትራክቸራል ሪፕሬዘንቴሽን እንላለን ማለት ነው ኮምፕሌት ኤሌክትሮን ቦንድን የሚያሳይ ስትራክቸር ማለት ነው ሌላ ኦርጋኒክ ኮምፓውንዶችን ከምንገልጸው ሁለተኛው ምንድነው ኮንደንሰድ ስትራክቸራል ሪፕሬዘንቴሽን ወይም ፎርሙላ ነው ከስሙ እንደምንረዳው ኮንደንሰድ ነው ለምሳሌ ዲኬንን ዲኬን ኮንደንሰድ ስትራክቸራል ፎርሙላ ጻፉብን ዲኬን ማለት C10 H22 ነው H22 ነው ስለዚህ እነዚህን ሁሉችን መደርደር ነው እንዴት አድርገን CH3 ይሆናል መጀመሪያው ሲጻፍ ቀድሞ ሃይድሮጅን ቦንድ ሃይድሮጅን ካርበን ለማሳየት CH3 then CH2 CH2 and 2 እዚህ ጋር 8 CH2ዎችን መደርደር ነው 1 2 3 4 5 6 7 8 እዚህ ጋር አንድ CH3ን ስለጻፍነ በዚህኛው መጨረሻው ምን ይሆናል ማለት ነው CH3 ይሆናል this is condensed structural formula or representation of decay ሌላ ይሄኛው ራሱ C2H6 that is ምን እንላለን ethane እዚ ethane condensed structural formula ጻፉ በተባሉ ምንድነው CH3 ይሆናል ማለት ነው CH3 ይሆናል ሌላ propane condensed structural formula ጻፉ በተባሉ propane ምን እንለው CH3 H8 ነው ስለዚህ CH3 ማለኛው CH2 ዘን CH3 ይሆናል ማለት ነው ኮንደንስድ ማለት ያንደንዱ ቦንድ ካርበን ሃይድሮጅኑ አገን ካርበን ካርበኑ አይታይም ድብቅ ነው ማለት ነው እንደስሙ ኮንደንስድ ነው ማለት ነው ሌላ ሶስተኛው ቦንድ ላይን ስትራክቸራል ፎርሙላ ወይም ሪፕሬዘንቴሽን ነው ስለዚህ ይሄ ደግሞ ምን በመጠቀም ነው ቦንድን ላይን ነው ቦንድ ላይ ለምሳሌ በፊት ያለውን ማንን ዲኬንን ቦንድ ላይን ተጠቅማችሁ ግላዝ ብንባል ሲቴን H22 ስለዚህ የመጀመሪያው አንድ ካርበን ሁለት ካርበን ከዚህ አንድ ካርበን አለ ዛት CH3 እዚህ ጋር CH2 አለ ሁለት እቺኛዋ 3 4 5 6 እዚህ ጋር 7 8 እዚህ ጋር 9 እዚህ ጋር 10 ስለዚህ 1 2 3 4 5 6 7 8 9 10 ስለዚህ እዚህ ጋር CH3 የቀሩት ሁሉቹም CH2 ናቸው ማለት ነው እንደዚህ አይነት ቦንድ ላይን ዘን እዚህ ጋር አንዱ ቦንድ ነው ካርበን ቦንድ ነው እዚህ ጋር ሌላ ካርበን ሃይድሮጅን ቦንድ ይኖራል ዘን ካርበን ቦንድ ናቸው እነዚህ ያንዳንዳቸው ስለዚህ ቦንድ ላይን ይባላል ቀጥለን ያያነው ዛት ኢዝ ኢቴን C2H6ን ቦንድ ላይን ተጠቅማችሁ ስትራክቸራል ፎርሙላ ወይም ሪፕሬዘንት አድርጉ ብንባል ሁለት ካርበኖችን መጠቀም ዛት ኢዝ እዚህ ጋር አንድ ካርበን ሌሎች ሃይድሮጅኖች ዙሪያ ላይ አሉ ማለት ነው C3H8ን ገለጹ ብንባል ዛት ኢዝ ፕሮፔን አንድ ላይን ዘን እዚህ ጋር አንድ ካርበን ነው የምናሳየው ማለት ነው ስለዚህ ይሄ ቦንድ ላይን ስትራክቸራል ሪፕሬዘንቴሽን ኦፍ ኦርጋኒክ ኮምፓውንድ እንላለን ማለት ነው አራተኛው እና መጨረሻው ፖሊጎን ፎርሙላ እንላለን ፖሊጎን ከስሙ እንደምንረዳው ፖሊ ምንድነው ሜኒ ነው ጎን ሳይድ ነው ስለዚህ ሳይድ በመጠቀም ዛት ኢዝ ሰርኩላር የሆነ ስትራክቸር በመጠቀም ኦርጋኒክ ኮምፓውንዶችን መግለጽ ማለት ነው ዛት ኢዝ አሁን ፕሮፔን ሳይክሎፕሮፔን ቡቴን ሳይክሎቡቴን ፔንቴን ሳይክሎፔንቴን አሁን ሳይክሎፕሮፔን ቢባል እዚህ ጋር ሳይክሊክ ስትራክቸር አለ ዚስ ኢዝ ሳይክሎፕሮፔን 1 2 3 ሳይክሎፕሮፔን ዛት ኢዝ ሳይክሎቡቴን ዚስ ኢዝ ሳይክሎቡቴን ቡቴን አራት ሆኖ ሳለ እዚህ ጋር ሳይክሊክ ስትራክቸር አለ ዛት ኢዝ ሬክታንጉላር ስትራክቸርን ተጠቅመን መግለጽ እንችላለን ማለት ነው ፔንቴን ሳይክሎፔንቴን አሁን ሳይክሊክን ተጠቀምነ 1 2 3 4 5 እንደዚህ አድርገን ሳይክሎፔንቴን መግለጽ እንችላለን ሳይክሎሄክሴን እንደዚህ በማድረግ እዚህ ጋር ሳይክሊክ ስትራክቸር አለ ሄክሴን እዚህ ጋር 1 2 3 4 5 6 እያንዳንዳቸው ላይ ስንት ካርበን አለ ሚላውን ዛት ኢዝ ሳይክሎ የምንለውን ጨምረን ብዙ ፖሊጎንን ማሳየት እንችላለን አሁን 1 2 3 4 5
6 እዚህ ጋር ያው ሳይክሎ ኤክሴን ሆነ ብዙ ጎን ያለውን ፎርሙላን መሳል ይችላል። ስለዚህ እዚህ ጋር ምንድነው የምትረዱት? ፖሊጎን በመጠቀም ምንጽፋውን ስትራክቸር ሳይክሊክ መሆን አለበት። ሳይክሊክ ሆኖ ጎን። ስለዚህ ይሄ ከስንት ይጀምራል? 3 ካርበን ካላቸው ኦርጋኒክ ኮምፓውንዶች ይጀምራል። ለምን? 2 ካረግነ 2 ሳይክሊክ ሪንግ ፎርም ማድረግ ስለማይችል። ስለዚህ በእነዚህ በአራት ስትራክቸር ሪፕሬዘንት ኦርጋኒክ ኮምፓውንዶችን ሪፕሬዘንት ማድረግ እንችላለን። አንደኛው ፖሊጎን በመጠቀም፣ ሌላኛው ላይንን በመጠቀም፣ ሶስተኛው ኮንደንስድ ስትራክቸርን በመጠቀም፣ ሌላኛው ዲቴይልድ ወይም ኮምፕሌት ስትራክቸር ፎርሙላ በመጠቀም ኦርጋኒክ ኮምፓውንዶችን ሪፕሬዘንት ማድረግ እንችላለን ማለት ነው። ስለዚህ ተማሪዎች ዛሬ ካየነው ሂስቶሪካሊ ኦርጋኒክ ኮምፓውንዶች እንዴት መጡ የሚለውን አመጣጥና ስትራክቸራሊ ኦርጋኒክ ኮምፓውንዶችን እንዴት አድርገን መግለጽ እንችላለን ላስ ኢንትሮዳክሽን ላይ ያየነው ነገር ልትረዱ ይገባችኋል። ቀጣይ እስከምንገናኝ ድረስ ሰላም ሁኑ። ላይክ፣ ሼር እና ሰብስክራይብ ማድረጋችሁን አትርሱ። ለጻይነው ላስተማረን ሰው ግን ከኑ ጀለማ